ሰላም እንዴት ናችሁ አገሬ ልጆች በአገር ውስጥም በውጭም የምትገኙ እንዳጋጣሚ በተሰብኛው ኩላሊት ህመም ወክትትል ላይ እገኛለሁ ሁላችሁም ከጎኔ ሆናችሁ ለሰጣችሁኝ መጽናናትን ጸሎትን እገዛም በሁሉም ነገር ያገዛችሁኝ ያላችሁ ሰዎች አላችሁ አሁን እገዛችሁ አይለኝ አብራችሁኝ ሁኑ በጣም ወዳችኋለሁ አገሬ ልጆች አመሰግናለሁ ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ ወጣቱ ድምጻዊ ሙሉዓለም ታከለ መታመሙን ሰምታችኋል ስለ ህመሙን ያወቀበት ሁኔታ ጅግ እንደውም ህይወቱን ያተረፈበት ሁኔታ ነበረ በጣም የሚገርመው ባልታሰበ መንገድ እንደሆነ ቤተሰቦቹ ነው የገለጹት በተለይ የድካም ስሜትና የወገብ ህመም ሲያጠቃው ተደጋጋሚ ሆነ ማለት ነው የጤናውን ሁኔታ ለማወቅ ወደ ሆስፒታል ይሄዳል እናም ጠቅላላ የሆነ የህክምና ምርመራ ያደርጋል እዛ ሄዶ ምክንያቱም የድካሙንና የወገቡን ህመም ስሜት ምን እንደሆነ ስላላወቀ ማለት ነው እና በዛም ያሉ ሐኪሞች ተጨማሪ ምርመራ እንዲያደርግ ይነግሩታል ያንንም ካረገ በኋላ በመጣው በተገኘው ውጤት እንግዲህ ዶክተሮቹ ያገኙት በተፈጥሮ ኩላሊቱ በተፈጥሮ አነስተኛ መሆኑንና ተፈጥሮ ትንሽ ኩላሊት እንዳለውና ማጣራት ካለባቸው የተወሰነ ብቻ እየሰሩ እንደቆዩ እንግዲህ በዚህ ህይወት እድሜውን ለማወቅ አልቻልንም ነገር ግን ያው ወጣት ነው ልጁ በ20ዎቹ ውስጥ የሚገኝ ይመስለናል እና በዛ እድሜው ሁሉ እነዚህ ኩላሊቶች በተፈጥሮ አነስተኛ መጠን ስላላቸው መስራት ካለባቸው ማጣራት ካለባቸው በጣም ትንሹን ብቻ እየሰሩ እንደቆዩና ይህ ነገር ሳይታወቅ ብዙ በመቆየቱ የጉዳቱ መጠን ከፍተኛ መሆኑን በተጨማሪ ምርመራ ከተረጋገጠ በኋላ ዶክተሮቹ በፍጥነት የኩላሊት ጥበት መጀመር እንዳለበትና ይሄን ያልተጠበቀ ዱብዳ ለሱም ለቤተሰቡም ለጓደኞቹም ነግሯቸዋል ይህ ያልተጠበቀ ከመሆኑ አንፃር እነሱም ያደረጉት ነገር በፍጥነት ማለትም ትላንትና ሰኞ የኩላሊት ጥበት ህክምናውን ነው የጀመረው እንዳስተዋላችሁም በሶሻል ሚዲያው ሙሉ የጥበብ ሰዎች እንዳሉ የሱን ዜና እንድንረዳው በተለይ የንግድ ባንክ ቁጥሩን አስቀምጠው በሀገር ውስጥ ያሉ ያበዛ እንዲተባበሩት ከዛ ውጪ ደግሞ በውጪ ያሉት ደግሞ ምን ነው ሸዋ ቲዩብ የሚያስተባብረው የጎፈንሚ ፔጅ አሁን ተከፍቶ እሱንም በዛ እንዲገዛ እንዲደረግለት እንግዲህ ጥያቄ አቅርበዋል ያንንም ጥያቄው ነው እኛ እናደርስላቸው እኛም የቻልነውን ያህል እንረዳለን እንግዲህ ኩላሊት ጥበቱ መጀመሩን ያው ሆስፒታል ውስጥ ሆኖ ባስተላለፈው መልእክት ማወቅ ተችሏል እናም ኩላሊት ንቅለ ተከላም ለማረግ ነው እንግዲህ ይሄንን ገንዘብ ያሰባሰቡ ያሉት ንቅለ ተከላው ከፍተኛ ብር ይጠይቃል እጥበቱም ቢሆን ከፍተኛ ብር የሚያስወጣ ነው እና ከቤተሰቡ በተገኘው መረጃ ከቤተሰቡ አባላት አንዳቸው ኩላሊት ሊሰጡ ፈቃደኛ እንደሆኑና ያንን ለማድረግ እንግዲህ ዝግጅቱ በገንዘብ በኩል ከወዲሁ እንደጀመረው እንደዚሁም ደግሞ በሞያ አጋሮቹ በኩል ለርሱ ድጋፍ የሚውል የሙዚቃ ዝግጅት ለማዘጋጀት ደፋቀና ማለት መጀመራቸውን ኮዲው ተሰምቷል ሚገርመው ከጊልዶ ካሳጋ አልበሙን በመስራት ላይ ነበረ ሙሉዓለም ታከለ እና እንግዲህ ጤናው እንግዲህ ተመልሶ ወደሚወደው ስራ እንዲመለስ እንመኝለታለን የምትችሉ በገንዘብ እንግዲህ በገንዘብም ለማስተት የማችሉ ደግሞ በጥሩ ምኞትና በጸሎት እንግዲህ እግዚአብሔር ይማርህ በሉት ወጣት ነው እንግዲህ ብዙ ነገር ከፊቱ ይጠብቀዋል ያ እንዲሆንለት እንዲሳካለት እኛም እንመኛለን እኛም የቻልነውን ሁሉ እናደርጋለን ይሄን ዜና ከማሰራጨት ውጪ በድጋፉም እንተባበረዋለን ያንን ለማረግም ዝግጁ ነን በተያያዘ ዜና እንደው መጀመሪያ ላይ ልንሰራ ያሰብነው የነበረው ስለ ኮሜዲያን ዶክሌ መታመም ነበረ ኢየሱ መታመም ባለፈው ሳምንት ወርቶ ነበረ ተቦርነ ፌስቡክ ፔጅ ላይ ነበረ አጭር 50 ሰከንድ የሚሆን ቪዲዮ ያየነው እንግዲህ አልጋ ላይ ተኝቶ ዶክሌ ህመሙ የልብና የሪህ ህመም እንደ ላይ እንዳለና በአሁኑ ሰዓት እየታከመ ህክምና ያገኘ ነው የተወሰነ ማገገም ቢኖርም ግን ያው ይሄ መልእክቱን ሁሉ ለማስተላለፍ ራሱ በጣም የከበደው በሚመስል ሁኔታ ለማውራትም እየከበደው ነበር የሚያወራው እሱም ህመም ላይ ነው ኦኬ ዶክሌ ባላለው ልብና ሪህ በሽታ እየታከምኩ ነው እና አሁን ያገገምኩ ነው ትንሽና በጣም ያው የበየለው መናገር ምችለው አሁን ያለበት ሁኔታ ምን ይመስላል አሁን ያለበት ሁኔታ በጣም ትንሽ ደህና ነኝ ያገገምኩ ነው አዞ እግዚአብሔር ይማረ ብለናል እንግዲህ እኛም ጓደኞቼ የተቻለው ነገር ለህዝብ ለማስተላለፍ እንሞክራለን Okay. Thank you. Tama masaknallah. እንግዲህ አርቲስቶቻችን በተለያየ ጊዜ እንደዚህ አይነት ነገር ያጋጥማቸዋል ችግሩ የኛ አርቲስቶች እንግዲህ በህይወት ዘመናቸው ከሚሰሩ ጥበብ የሚያገኙት የህዝብ ፍቅር እንጂ በገንዘብ እንደው የሚተመነ ይሄን ይግባ የሚባል ነገር አይኖራቸውምና ሁሉ ጊዜ ሲታመሙ ወደሚወዱት ህዝብ ነው እንግዲህ የሚዞሩት በሱ በኩል እንግዲህ ያለን መረጃ ይሄንን እንግዲህ እናስተባብራለን ብለው መልእክቱን ከማስተላለፍ ውጪ በጎፈንድሚም በመንም ያገኘው ነው ነገር የለም እንዳገኘን ወይስ ሙሉን መረጃ እንትንንላለን ሆነም ቀረግን የተቦርነን የፌስቡክ ፔጅ እንግዲህ maybe እየተከታተላችሁ መጠበቅ እንቻለም ይሆናል እዛ ላይ ቶሎም ረጃ ለማግኘት ምትፈልጉ ካላችሁ ከዛው ጪ ግን እሱም እንግዲህ እርዳታና እንደው ጸሎትም እየጠየቀ ነው እሱ ያለበትም አገር እንግዲህ ደናም ስለሆነም maybe በህክምና በኩል ኢንሹራንስም ካለው ያን ከበር የሚያርግለት ሁኔታ ሊፈጠር ይችላል ሆነም ቀረግን የጸሎታችን ያስፈልጓል ዶክሌን እንግዲህ ዶክሌን ማያቀው የለም እነቱን ለመናገር እነተኛ ስሙን ሁሉ እስከንረሳ ድረስ ነው በዚህ በመድረክና በኮሜዲ ስሙ ነው መናቀው እሱ ራሱ ዶክሌ ነኝ ብሎ ነው የጀመረው ይሄንን መልእክት ሲያስተላልፍ ታሞ እንኳን በቃ በዛ ነው እንድናቀው የሚፈልገውና እስቲ ለዶክሌም ጸልዩለት ሙሉ መረጃውን ስናገኝ እናቀርባለን እንግዲህ ሁሉንም እንግዲህ ኢትዮጵያውያን ሁሉንም ባይያላችሁበት ጤናችሁን እግዚአብሔር ይጠብቅላችሁ እንላለን የታመሙትንም በቶሎ እግዚአብሔር ያሽራቸው ብለን እንላለን እንግዲህ የሱንም በዚሁ አጋጣሚ ለናስተላልፍ እንወዳለን እንደነገርናችሁ የተሻለ ደሞ መረጃ ሲኖር በጎፈንድሚም በመንም ያለ ነገር ኮሚቴው አስተባባሪው ሲያሳውቁ ሱንም እናሳውቃለን ለሱም ደሞ የሚገባውን እርዳታ እንዲሰጥ እናረጋለን ይህ ነው ያለን እንግዲህ ለጊዜው ዜና በሌላ ዜና እስክንገናኝ ሰላም ሁኑ EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል Subscribe, comment, share በማድረግ ቤተሰቡን እናመሰግናለን